እኔ ብቻዬን ቀርቻለሁ። እዚህ ዓለም ላይ አንድም ሰው የለም። ምንም ድምጽ የለም። ሁሉም ሰው ከዓለም ላይ ጠፍቷል። ከምንም በላይ የሚገርመኝ ከዛ ሁሉ ሰው አንድም ሰው ከኔ ውጭ ዓለም አኖሩ ነው። የቺን ዓለም በማይረባ ስራቸውና በማይጠቅም ምግባራቸው አቆሽሽው አጠፍቷል። ሰው ያለ ሰው አይኖርም ይባል ነበር። ይኸው ብቻዬን መኖር ጀምሬ በጣም ደስተኛ ነኝ። ይሄ የኔ ዓለም ነው። እኔም ብለ የልጅ ቤቱን ከተከራየ አንድ ወር ሞላው አይደል? አዎ። ታዲያ ምንድነው አይቼው አላቅም እኮ አይኖርበትም እንዴ? አረ ይኖርበታል። እኔም ግን ብዙ ጊዜ አላየውም። አንቺስ እንዴት ነው? ትምርቱ ጥሩ ይሆነልሽ ነው? ቆንጆ ነው። መቼም አይታል ዩኒቨርሲቲ ከገባሁ ጀምሮ ያመጣሁትን ውጤት ጀማ ይወልሽ። እንደቀልድ የጀመርሽ ሳይኮሎጂ ትምርት ቀላል መስሎሻል? መብርታት አለብሽ። አዎ እንዴ በኔ ተማመን። ማየና ባይ የሰጡህን አደራ በስኬት እንድትወጣ ነው ማድርግ። ጎበዝ ነህት ኩራብሻለሁ። እኔም ወንድሜ እኔ ባንተ በወንድሜ እንደምኮራ በማንም ኮርቻላቅም። የምን ጊዜ ምርጥ ወንድሜ ነህ። እኔ ከመወድሽና ከመኮራብሽ በላይ ማይሆን። አሁን አትፎክር። መድኃኒት ምጣል። አሁን አንቺ ባትኖሪ ማየ ተከታተለ ይሰጠኝ ነበር። ሁሌም ከጎንህ አለሁ። ገነት አቤት። መድኃኒቱን አምጪለት። ደና አድርክ ተከራያችን? ደና እግዚአብሔር ይመስገን ነው የሚባሉ። ይሄንን ነው እንግዲህ ባዶ ዓለም ያልኩት። ሁሉም ነገር የውሸት ትሽ ሲያስጠላ። ንግግር ማሳመር ወሬ ላይ ብቻ የተመሰረተ ተግባር የለሽ። እግዚአብሔር ይመስገን ነው የሚባሉ አልቻደ?
የሚባለውን ብቻ ምናውቅ ድርጊታችን ግን ይቆሸሸ ሁሉም ይጥፋ ስለሆነ እኔ ግድ የለኝም ምንም የለኝማ በዚህ ልክ የኔ ዓለም ባዶ ነው አንድ ነገር ብቻ ነው ያለኝ እሱን መተው አልችልም እርሶ ከሚያስተዳድሩት የመንግስት መስሪያ ቤት ጋር በጋራ ለመስራት በተወሰነ መሰረት በሁሉም የመንግስት ትምህርት ቤቶች የትራንስፖርት አገልግሎት ላይ በጋራ የሚሰራው የዊነር ኢንጂነሪንግ ድርጅት ባለቤት እኔ ኢንጂነር አቶ ሰለሞን እሳቸው ደግሞ ምክትል ስራ አስኪያጅ አቶ አለሙ ይባላሉ። ኦኬ እንግዲህ ይህንን ስራ ከእናንተ ጋር በትብብር የሚሰራው የዚህ የመንግስት ድርጅት ዋና ኃላፊ አቶ ኃይሉ ስራውን ከእናንተ ጋራ በመተባበር ስለሚሰራ ትልቅ ኩራት ይሰማዋል። እኛም በጣም ደስተኞች ነን። ጥሩ እንግዲህ የስራውን ማስጀመር ሁኔታ ለመግለጽ አንዳንድ የሚያስፈልጉ ቅድመ ሁኔታዎችን ቅድሚያ እንጨርስና ከዛ በኋላ የስራውን መጀመር በይፋ እናመስራለን። የዚህ ሀሳብ ባለቤት እርሶ እንደሆኑ ሰምቻለሁ። እንኳን ደስ አለዎት። አዎ አመሰግናለሁ። እንግዲህ ያው መንግስትም እንደሚለው በመንግስት ትምህርት ቤቶች ውስጥ በተለይ ደግሞ ከሩቅ ቦታ የሚመላለሱት በችግር ምክንያት በእግራቸው እየተመላለሱ የሚማሩ ተማሪዎችን ችግር በመረዳት ለዚህ ፕሮጀክት ትልቅ ግምትና ኃላፊነት በመውሰድ ያስፈልገዋል ብሎም ስላመነ ትልቅ በጀት በመመደብ የዚህን ስራ እንዲሰራ ትልቅ ፍላጎቱን አሳይቷል። ለዚህም ደግሞ ሊመሰገን ይገባዋል። በጣም ሊመሰገን ይገባል። እውነት ነው። በትራንስፖርት ማጣትና በችግር ውስጥ ላሉ ተማሪዎች መድረስ እንዴት አስደሳች ነገር መስለውት። ሌላው ደግሞ የዚህ ሐሳብ ባለቤት እርሶ በመሆኑ ከልብ ደግሞ አመሰግናለሁ። በጣም ደስ የሚል ሐሳብ ነው። እኔ በበኩሌ ደግፌዋለሁ። እውነት ነው። በትራንስፖርት ማጣትና በችግር ላይ ላሉ ተማሪዎች መድረስ በጣም የሚያስደስት ጉዳይ ነው። እኔም በበኩሌ ይሄ ሐሳብ እርሶ በመሆኑ በጣም እኮራለሁ። እንግዲህ ከዛ ካሁን በኋላ ደግሞ ያለው ነገር እኛ በተባብረን በሁላችንም በመቀራኘት እየተደዋወልን ሐሳብ እየተቀያየርን ምን ሐሳብ አለ የጠፋው ዓለም የክፋት ምስጢር ምናልባት ከዚህ ከጠፋው ዓለም በኋላ የሚመጣው ሌላ ዓለም ካለ ነው። ለዚህ ትውልድ የሚቀመጥ ማስታወሻ ሰው ላይ የከፋበት የገዛ ወንድሙን ሀብት ንብረት በክፋት ወስዶ የሚገልበት
አስመስሎ ለመኖር እንጂ እነተኛ መልካምነት የጠፋበት ጊዜ ወንድሜ ምህረት እኮ መጣሽ ደወለችልኝ ወይ ደስ ይላል በእናትሽ እናቷ ታመው ክፍለ ሀገር ይላል ነበር ተሻላቸው አዎ ተሽሏቸው ያለች ጎሽ ደስ ይላል በጣም ደስ ይላል በኔ በኩል ያለው አዲስ ነገር ደግሞ ከኛ መስሪያ ቤት ጋር ስራው ሊሰራ ያሰበው ድርጅት ባለቤቶቹ መተው ነበር ስለ ስራው ራን ኦ ዛሬ ደስ የሚል ቀን ነበር ማለት ነው አዎ በጣም የተሳካ ቀን ነበር እኔ ግን እናቷ በጣም አሳስበው ነበር መዳናቸው ደስ ይላል ጭር አደረገች እኮ ቤቱን አዎ በጣም ጎሽ አይገኒ ውይ ውይ አይ ጎጥኝ ስም በይበናችሁ ሁሉ ግዜ ታስደነግጡኛለሽ ምን አለ ዛሬ እንኳን ብታይ በጣም አንቺ ማስደንቀት እኮ ናፍቆይ ነበር ለዛ ነው ደሙ እንዴት እንደናፈቅሽኝ ብታይ ይውይ እኔም በጣም ናፍቀሽኝ ነበር የምር አንቺ ግን በጣም ጨካኝ ነሽ ለሳምንት ብለሽ አንድ ወርቆችሽ ትመጫልሽ አይደል ምን ላርግ በእናትሽ የማማ ነገር ሆኖብኝ እኮ ነው አሁን ደህና ናቸው አይደል? ምንም አትልም ህይወት ደህና ናት አሁን። እሺ እኔ ቆንጆ እና ላይፍ እንዴት ነው? ላይፍ ምንም አይልም። አንቺ ጋርስ እንዴት ነው? ቆንጆ አሪፍ ነው። የነሱ ድርጅት ለመለዋወጫቃ ከፍተኛ በጀት መድቧል። ከዚህ በጀት ላይ ቢያንስ ግማሹን ኃይሉን አውርተ ነው ለጋራ ጥቅማችን ማዋል እንችላለን። በምን አይነት መንገድ? ጥሩ ጥያቄ ነው። እኛ መለዋወጫቃዎችን ከቻይና እናስመጣለን። የሚመጡት መለዋወጫቃዎች በጣም በቅናሽ ዋጋ ስለሆነ እናስመጣቸው ብዙ ሚሊዮን ብሮችን ወደ አካውንታችን እናስገባለን። ጥሩ ሐሳብ ነው። ግን በዚህ ነገር ስራ አስኪያጁ ይስማማል? እንዴ? ገንዘብ እኮ ነው። እንዴት ነው የማይስማማው? ቢሮ ውስጥ ቁጭ ብሎ ከሚያገኛት የወር ቁርጥራጭ ገንዘብ እኛ እዚህ ህይወቱን ልንቀይርለት አይደል እንዴ? ሲመስለኝ ሰውየው ወጋ አጥባቂ ይመስላል። እንዴት ልናግባባው እንችላለን? እኔ ሰለሞን አንድም ነገር አስቤ ያላሳካሁት ነገር የለኝም። ከፈለገ ቦርድ ካልፈለገ በግድ እንዴት እንደማደርገው አሳያለሁ። ተከራያችን አይደል? አዎ ሰላም ነው። እግዚአብሔር ይመስገን ደህና ነኝ። አይቼ አላውቅም። አሁን እኮ ከስራ ደክሞኝ ስመጣ ለህይወት ደውላታለሁ ጓደኛዬ ጋር ነኝ አለች። ስለዚህ ርቦኛል። መክሰስ አብረን እንበላለን ናግባ። አይ ሌላ ጊዜ ይሻላል። ጥሩ እሺ ሌላ ጊዜ የሚቸግርም ነገር ካለ እንደ ቤቴ ነው። እሺ ቤቴ ነው። አመሰግናለሁ። የቤት ኪራዩንም ቢሆን እንዳትጨነቅኛ ዝም ብሎ ቤቱ ባዶን ከመቀመጥ ብለን ነው ያከራየነው። ሲኖርህ ቀስ ብለህ ትከፍራለህ። እሺ አመሰግናለሁ። እሺ ይሄ ልጅ ግን ይሁን የተጎዳው ነገር ሳይኖር አይቀርም። ስሜቱ ፊቱ ምናምን ጥሩ አይደለም። ሲመስለኝ ብቻውን እንደሆነ ያደረገው የሆነ ችግር ያለ ይመስለኛል። አይ እኔ ወንድ ሁሌ ሰዎች ትንሽ ሀዘን ያስጨንቃል አይደል? የኔት ወንድ ልጅ በዚህ ልክ ውስጡ ከተሰበረ በጣም ከባድ ነው። እስቲ አንቺም ከቻልሽ ቀርበሽ ችግሩን ለመርዳት ሞክሪ። ምናልባት እኛ የምንረዳው ነገር ካለ። ሁሌም ካንተ አንደበት የማይጠፋው ይሄ መልካምነት ውስጥ ያለውን ጥንካሬ ያሳየኛል ወንድሜ። አጠገባችን ያለውን ሰው መርዳት ስንችል ነው ሌላ ሰው መርዳት የምንችለው። አዎ ምን ይኸውልሽ እኛም እኮ የፈጣሪ እርዳታ እንፈልጋለን። ያለ ማግኘት ደግሞ እኛ ለሰዎች መልካም ነገር ማድረግ አለብን። እኔ እሱ ችግር ባጭር ጊዜ አውቄ ለመርዳት ሞክራለሁ። ተማመንብሻል የኔት ጎበዝ።
እንዴት አደርክ? እኛ ቤት ከገባህ አንድ ወር ሊሞላህ ነው። ግን ስምህን አላውቀውም። ህይወት እባላለሁ። ቶማስ። ችግር የለውም። እኔ የምልህ ደራሲ ነገር ነህ እንዴ? ጸጉርህ፣ ጺምህ፣ አለባበስህ ከሰው ጋር ያለ መቀራረብ ደስ የሚል ሙድ ነው። ግን ውስጥ መናገር የማትፈልገው የሆነ ነገር ያለ ይመስለኛል። ባታወራኝም ችግር የለውም። አንድ ቀን ታወራኛለህ። ያን ተስፋ ማድረግ ደግሞ እኔ ማውራቴን አላቆምም። እኔ አንዳምን አለብኝ ሰዎችን ማስደንገጥ። ጓደኛዬ እንዴት ፈሪ መሰለች። ሁሌ ነው ማስደነግጣት። እንዴ ለሞራሌ እንኳን አንድ መልስ ስጠኝ እንጂ። ቆይ ከሰዎች ጋር እንዴት ነው የምትግባባው? ዝም ማለት ማቺ ኮነ ልሂድ። እኔም አብሬ እሄዳለሁ። እኮ እንደዛ ኮነ ዝም በይ። እኔ ደግሞ ዝም ማለት እኮ ነው የማልችለው። እኔ ዝምታ ይጨንቀኛል። በተለይ ደግሞ ዝም የሚል ሰው። ግን አንድ ነገር አረጋግጫለሁ። ከአንድ ቃል በላይ ማውራት ትችላለህ። ቆይ ለምን ነው ቃላቶችን የምትቆጥባቸው? ምን ነው ከፊት ለፊት ስብሰባ ይጠብቃል እንዴ? እዛ ንግግር የምታደርገው አንተ ነህ? በቅጡም አታውቂው ሰው ላይ በጣም ችክ እያልሽ ነው። እሺ አሁን ደግሞ አንድ ነገር አረጋግጥኩኝ። አረፍተ ነገር ሙሉ ማውራት ትችላለህ። በቅጡም አታውቂው ሰው ላይ በጣም ችክ እያልሽ ነው። ኡፍ ይገባኛል። ሂጂ ሊላ ማለት ነው አይደል? እንዲያውም ወደ ሱቅ እየወጣሁ ነበር። ቻው። ምን ነው በደህና ነው? እዚህ መኪናስ ምን ቢሮዋን ይድም ነበር? ከስብሰባ በኋላ በጸደቀው በጀት ደስ ስላለኝ ለዛ ነው ያስጠራው። አመሰግናለሁ። ደስታው እኮ የጋራችን ነው። አዎ፣ ደስታውን እጥፍ ድርብ የሚያደርግ ሌላ ሐሳብ ይዤ መጥቻለሁ። እሱም ከጸደቀው በጀት ግማሽ ያክሉን ለኛ ማድረግ እንችላለን። ማለት እንዴት? ጥሩ ጥያቄ ነው። ለመኪና መስሪያ የሚያስፈልገው ማቴሪያል ኦሪጂናሉን ከምናስመጣው ይልቅነስ የሱን ተመሳሳይ ከቻይና ኩባንያዎች ለዛውም በታላቅ ቅናሽ አዘን ማስመጣት እንችላለን። ከዛም በተረፈ ካሁን በፊት ጥቅም ላይ ከነበሩ መኪኖች ላይ የተለያዩ ስፔር ፓርቶችን በማስመጣት በመገጣጠም ከግማሽ በላይ ብዙ ነገሮችን እናተርፋለን። ይሄ እኮ የመኪኖቹንም እድሜ የተማሪዎቹንም ደህንነት አደጋ ላይ መጣል ነው። እኛ ምን አገባን? ገንዘቡ የሚወጣው ከመንግስት ካዝና ነው። ኃይሉ ይውልህ፣ እኔና አንተ ብንስማማ ብዙ ሚሊዮን ብሮች እናተርፋለን። ይቅርታ አንድ ነገር ልንገርህ፣ ይሄ እኮ የብዙ አመት ሐሳቤ ተማሪዎቹን ለማገዝ በግሌ ቢያንስ የሆነ አስተዋጽኦ ላድርግ ብዬ የጀመርኩት ነገር ነው። ለኔ ከማንኛውም ነገር በላይ ደግሞ ይሄስ ነገር ሲሳካ ሊያስደስተኝ ምቾት ይሰጠኝ የሚገባውና ደስታዬን ልገልጽ የሚገባው እኔ ነኝ አይደል እንዴ? ደግሞ እኮ በዛ ላይ የመንግስት ንብረት ማለት እኮ የህዝብ ንብረት ነው። እኔ እንኳን የህዝብ ንብረት የግለሰብ ንብረት መንካት አልፈልግም። በሐሳቤ ከተስማማ ደውልልኝ። ገምቼ ነበር እየጻፍክ ነው። ደራሲ ነህ ብያል ነበር። ቆይ ቤቱ ደግሞ እንዴት ነው የተዘበራረቀው? እሺ እቺ ምግብ ትንሽ ብላ። አልበላም። ለምን? አራበኝም። እንዴ ላንተ ብዬ ማን እንደ ተንደፋድፌ ሰርቼ ባትበላ እንኳን ትንሽ ቅመስልኝ። ይወት እየረበሽ ነው። ስራ ላይ ነኝ። ስራ ላይ ነህ እንዴ? ይቅርታ። እሺ ትንሽ ቅመስ።
እንዴ? አረ እንደሱ አይደለም። ቆይ ይችን ብቻ ማሚዬ ይብቀኝ በእናትሽ ስሞት ለልጅ ቆይ ግን እዚህ ቀርቦ ነገር በሙሉ መጨረስ አለብኝ እንዴ ማከ ልጅ ሞቃ ቻው ደረቂ እኮ ቀረው ጉረስልኝ እንጂ ውጪልኝ ውጪ ቆይ ለምንድን ነው የምትቆጣኝ እኔ እኮ ላጉርስ ነው ያልኩት ውጪ ልኝ ባክሽውት ብቻ መሆኑን ፈልገው ውጪ ተነሺ ውጪ ይችን ብቻ ማሚ ይብቀኝ በል ስሞት ቆይ ግን እዚህ ቀረው ነገር ሁሉ መጨረሳለብኝ እኔ ያኛውን ዓለም የሚያስታውሰኝ ምንም ነገር አልፈልግም። አሁን ብቻ ልኖርበት የምችልበት ቦታ ቢኖር ተመኘው። ምክንያቱም ከዛኛው ዓለም ወደ እኔ ዓለም ማንንም እንዳይመጣብኝ ነው። ፈጣሪን የምለምነው ማንንም ወደ እኔ ህይወት እንዳይመጣ ነው። ተይ ይሄ ማስደንግጥ ታያላልኩሽም አንቺ እኮ አንድ ቀን ቆንጆ ሀሳብ ይዤ ከመጣሁ ታስፈትኝኛለሽ ምን ችግር አለው ታዲያ ስበስበዋለ ነው ስንቱ ሰስበትሽዋለሽ እቺ ብቻ ማሚ ይብቀኝ በል ስሞት ወይ ግን እዚህ ቀረቡ ነገር መጨረሳለብኝ ማለት ተረጋጉ አሁን ደራ ነው ትንሽ ደም ፈሶ ስለነበረ ነው እሺ ዶክተር እናመሰግናለን ጨርታውን ለማሽነፍ ለአጫራቾቹ አጣውትን ገዘብ ሳስበው ራሴን ያመኛል ግን በብዙ እጥፍ እንደምመለሰው ስላመንኩ ነው ያወጣው እና አሁን ምን ብናደርግ ይሻላል በየትኛው መንገድ እሱ ማሳመን አለብን እንዲያስብ ትንሽ ጊዜ መስጠት አለብን ገንዘቡ ተለቁ ፎርሙ እጃችን ይግባ እንጂ ወደደም ጠላም ማደርገውና ሳይያል አለዛማ ብሬ ተበትኖ አይቀርም ድንገት ሐሳቡ ከቀየረ ትንሽ እንጠብቀው ሲጋራውን አቀብኝ እንዴ ቅርባ ሞሃልኩ ማጨስ ፈልጋለሁ ሲጋራውን አቀብኝ
ቆይ ሰዎቹ እንደማን ናቸው? በም ተጣልታችሁ ነው? ሌቦች ናቸው። ሊዘርፉኝ ፈልገው ነው እኮኝ። አንቺ ነው እንደምሽን ግን በጣም አመሰግናችኋለሁ። አረምስ ጋር ያስፈልግም? ይሄ እኮ ግዴታዬ ነው። ባለፈው የተቆጣኝ ደግሞ ይቅርታ አድርጌልሃለሁ። ሁለተኛ እንዳትቆጣኝ። እኔ የሚቆጣኝ ሰው አልወድ። ወንድሜ ደግሞ ምን እንደገዛልህ ብታውቅ በጋርዶልሃል። ለምን ይሄ ሁሉ? እኛ ቤት ሰው ሲታመም እማዬና አባዬ ከመሞታቸው በፊት በጋርዶኑ ሰው የሚጠይቁት። አባዬ ብር እንኳን ባይኖረው ተበድሮ ይገዛ ነበር። መልካም ማረግ ለራስ ነው የተባልን ያደግ ነው። ለሱ ደግሞ ክፍያውን ከሰው መጠበቅ የለብህ። እንዴው ቆንጆ ጎመን በስጋ እየሰራውልህ ነው። ከደረሰ ላምጣልህ። አረችን ዝርክች ይቀርው ደሙ እንደባለፈው እንዳትቆጣኝ። እናቴ እኮ ትዝ ያለች ነው። ጧጧቱ ለግዛርፍ ጀስነሳ እሷ ነበረች ቁርስ ምታዘጋጅልኝ። ልብስ የለበስኩ እሷ ነበረች ምታጎርሰኝ። የት ነው ያለችው? ሞታለች። ኦ አዝናለሁ። ለሰው መልካም ማድረግ የራስሽን ዓለም እንደሚፈጥር አስበሽው ታውቂያለሽ? ደስ የሚል ስሜት እንደሚፈጥር አምናለሁ። ለሰው መልካም ስታደርጊ ከተጎዳሽ ወይም ደግሞ መልካም ያረክሽለት ሰው ከጎዳሽስ? እስካሁን በመልካምነት ተጎድቼ አላውቅም። ግን መልካም ነገር የምታረገው ለራስ ብለህ ነው። ከሰው መጠበቅ የለብህም። ሁሉንም ከፈጣሪ ነው መጠበቅ ያለብህ። ከሰው ጠብቀህ ስታደርግ መላሹ ጥሩ ካልሆነ ትጎዳለህ። ምክንያቱም በምትኩ ከዛ ሰው የምትፈልገው ነገር ስላለ ማለት ነው። ስለዚህ ከሰው ምንም ነገር ሳትጠብቅ ነው መልካም መሆን ያለብህ። የሰው ልጅ ሰው እንደመሆኑ መጠን መልካም ነገር ሲያደርግ ምላሹ ክፋት ከሆነ ስሜት ይጎዳል። አንዳንዴ በሰዎች ቦታ ካልቆምን ጉዳቱን አናቀው። እኔ እናቴን በስግብግብ ነጋዴዎች ምክንያት ነው በሞት ያጣኋት። እንዴት? እሱን ማሰብ አልፈልግም። በወሬ እኮ ተጠምደን ምግቡን ረሳ ነው። ግቢ ይወት። ገነት ገነት! አቤት ጋሺ። ህይወት የለችም እንዴ? አሁን ነበረሽ ለልጅ ምግብ ዛለ ተጣጭ። ይሄ ልጅ ነው ማልጠየቁትም እኮ ቆስተህ ትራጎ። እሺ አይቱ ማስ ቆይላ። እሺ እንዴት ነህ ቶማስ? ይበረታ ነው ይመስገን ደህና ነኝ። አይዞ በርታ በርታ በል። እሺ አንቺም ተንከባከቢው። እየመጣው ያለው አይዞሽ።
የሆነ ደስ የሚል ነገር አለው ብታይ። ግን ውስጡን ማንም ሰው እንዲያውቀለት አይፈልግ። ታዲያ ካንቺ በላይ እንደዚህ አይነት ሰው አስፈልጋ ያለ እንዴ? ሱም ቢሆን ፈጣይን ይጣለለት። እንደምታስቢው አይደለም፣ በጣም ከባድ ሰው ነው። የሁለተኛ አመት የሳይካትሪ ተማሪ ይሄን ያክል የከበደ ሰው ማን ነው? ሱማ ትንሽ አለፋን እንጂ ከዚህ ነገር አወጣዋለሁ። እኔ ምልሽ ግን የትምርቱስ ነገር? አረ እኔ ምን አቃለሁ? ባለፈው ዩኒቨርሲቲ ውስጥ በተፈጠረ ግርግር ለትንሽ ጊዜ ተዘግቷል ብዬሻል ነበር። እስካሁን? አዎ እስካሁን አዲስ ነገር የለም። በቃ እቤት እንሂድ። ኃይሉ እንዴት እንደናፈቀኝ። እኔ ምልሽ ግን ደም ግፊቱን መድኃኒት እየወሰደ ነው? ተሽሎታል? አዎ እየወሰደ ነው። አይ በቃ እሺ፣ የተለመደውን ቡና ጠጥቼ እመጣለሁ። በቃ ልብሴ ልቀያየር። እሺ። በፍጹም በምትለው ነገር ልስማማ አልችልም። እኔ አንተ ከምትለኝ ገንዘብ በላይ የአንድ የተማሪ ህይወት ያሳስበኛል። አቶ ኃይሉ በጣም ድርቅ እያልክ እኮ ነው። እስኪ ህይወትህን ተመልከት። የተሻለ መኪና፣ የተሻለ ቤት ያስፈልጋል። ከዚህ የመንግስት ልቅምቃሚ ደሞዝ የተሻለ ህይወት ያስፈልጋል። አሁን አንተ ለምሳሌ የተሻለ ህይወት አለ፣ የተሻለ መኪና፣ የተሻለ ቤት አለ አይደል እንዴ? አሁን ደግሞ የተሻለ ነገር ለማግኘት በማይገባ መንገድ ገንዘብ እየፈለክ ነው እንዴ? ቆይ ያለ ነገር ለምን አላረካ? እኔ ደግሞ ያለኝ ነገር ይበቃኛል፣ እሱ ማጣት አልፈልግም። አሁን የተግባባ መሰለኝ። አቶ ኃይሉ በህይወት ስንኖር ውስጣችን ብዙ ፍላጎት ያመጣል። አንዱን ስንይዝ ሌላውን ለመያዝ በመጣጣር እስኪ እኔን ደስታ ተመልከት። አቶ ኃይሉ ይህ ሲሳይ ከእጃችን ሊያመልጠን አይገባም። አቶ ሰለሞን እኔ ጨርሻለሁ። ዳግመኛ በዚህ ጉዳይ ላይ መነጋገር መወያየትም አልፈልግም። አለበለዚያ ለሚመለከተው አካል ሪፖርት አድርጌ ስራውን ከሌላ ድርጅት ጋር ለመስራት እንገደዳለን። ኖ እንደዛ ማለት አይደለም። እኔ ሐሳቡን አቀረብኩልህ እንጂ እያስገደድኩ አይደለም። ለማንኛውም በጣም አመሰግናለሁ። አያ አስደነገጥኩ። የጻሊ ስራ እየሰራሽ ነው? ምን ሆነሽ ነው? የወጉ ሰዎች መስሎ ፈራ አይደል? እኔ በህይወቴ ምንም ነገር ፈርቼ አላቅም። እኔ ሞትን ብቻ ነው የምፈራው። የልትሄድ ነው? ልጠጣ ልታጨስ? ህይወት፣ እኔ ከዚህ በላይ አልታገስሽም። ከማንም ሰው ጋር መቀራረብ አልፈልግም። ተይኝ። እንዴ መች ቀረብኩ? እዚህ አለ እንዴ ያለሁት? ኡፍ። ለምንድን ነው ግን የምጠላኝ? የትኛው ነው ያንተ አለም? ይሄ ሲጋራ ማጨስ መጠጥ መጠጣት ነው? ስለኔ ዓለም አይመለከትሽም። እሺ ይመለከተኛል። አይመለከትሽም። አንቺ ማን ስለሆንሽ ነው ስለኔ ዓለም የሚመለከትሽ? በቃ ከህይወቴ ውጪልኝ። ልንገርህ፣ አንተ እንዲያውም የራስህ ዓለም የለህም፣ ሊኖርህም አይችልም። አንተ እንዲያውም በህይወትህ አንድ የተጎዳው ጉዳት አለ፣ ከዛ ነገር መጋፈጥ ስለማትችል ብቻ ነው የኔ ዓለም ምናምን እያልክ ራስህን የጣልከው። አዎ አንተ የምታስበው እኔ ላንተ ምንም እንዳልሆንኩ ነው። ለምን? ምንም ዝምድናና ግንኙነት ስለሌለን? እኔ ግን እንደዛ የሚሰማኝ ሴት አይደለሁ። አንድ ሰው በህይወቴ ለመርዳት ዝምድና ያስፈልገኝ። መልካም ስታደርግ እዚህ ዓለም ላይ አይደለም ዋጋው ከፈጣሪ ነው። ከዚህ ዓለም ላይ አርቆ በሰማይ የራሱ መዝገብ ላይ ነው የሚጽፈው። እሺ እኛ እየኖርን ያለ ነው እዚህ ዓለም ላይ ነው። ይህን ዓለም ደግሞ የፈጠረው ፈጣሪ ነው። ይህ እኮ ሳይገባኝ ቀርቶ አይደለም። ለምን በራሴ ዓለም ላይ እንደምኖር ታውቂያለሽ? የሰው ዓለም ነው ባልኩት ዓለም ላይ የሰዎችን ክፋትና መጥፎነት መቋቋም ስላቃተኝ ነው። ይኸውልሽ እኔ ከሰዎች ጋር መቀራረብ አልፈልግም። መቀራረብ የማልፈልገው ደግሞ በሕይወቴ ውስጥ ብዙ ክፋትና መጥፎ ሰዎችን ስላገኘው ነው። በቃ ተይኝ። አሁንስ ገባሽ? ከዚህ የበለጠ ክፋት ግን የለም። አንተ ሰዎችን ላትፈልግ ትችላለህ። ለሰዎች ብታስፈልጋቸውስ? አየህ፣ ራስ ወዳድ ነህ ማለት ነው። እኔ ከተገናኘን ጀምሮ ስለ አንተ እያሰብኩ ነው። አንተ ግን የራስን ስሜት ብቻ ነው የምታስቀድመው። እሱ አንቺን አይመለከትሽም። አንድ ነገር በደንብ አስተውል። አንተ የተጎዳህበት ጉዳት ላይ ሰዎች ለአንተ መልካም እንዲሆኑ ፈጣሪ እድል እየሰጠ ነው። አስብበት። ጨረሽ?
አዎ ጨርሻለሁ። ኩይሽ ኩይሽ ደሽና ቶማስ ምጭ ጋር ግን ቸው ይያወራው። ይውዬ ፊትሽ ክል ካደለም ምን ሆነሽ ነው? እንዴት ነህ? እንዴት ነሽ? እግዚአብሔር ይመስገን። እንዴት ነህ? ደህና ነኝ። እንዴት ነህ? ጤና ስለውጣለሁ? አዎ ደህና ነኝ። ስራስ ምናምን? ቆንጆ ነው ለውጣለሁ። ጤናዬም ጥሩ እየሆነ ነው። ኦኬ። ስራ ቆንጆ ነው። አንቺ እንዴት ነሽ? ደህናሽ? ይመስገን። ሃሌሉያ። እሺ እሺ። ይውዬ ጠዋቴዛቸዋል። አዎ ይውዬ። በቃሽ። ያቺን ብትወጃትን ቡና ላፍላልሽ። እሺ ይውዬ። ነሽ እንዴት ነው? ሄሎ የእንዴት ነ? ሰላም ነው? እሺ በረታሽም? እግዚአብሔር ይመስገን። አንተስ ጤናህስ? መድኃኒቱንም እየወሰድኩ ነው። አይዮ ማዘር ደህና ናቸው? እግዚአብሔር ይመስገን ደህና ናት። እውነተኛ ፍቅር መስሎ የነበረ ያገባውሽ ለካንቺ እንደዚህ ገንዘብ አምላኪ ነሽ። በፍቅር ሙሉ ንብረቴን ብትጠይቂኝ ሳልሰስት ሰጥሽ ነበር። ፍርድ ቤቱ ንብረቱ እንድንካፈል ወስኗል። አንቺ ኮስተርሽው ገንዘብ በላይ የሚያሳዝነኝ ያመነሽ ልቤ ነው። እኔ ለሰዎች ያበደርኳቸው ገንዘብ እድሜ ልኬን ያኖረኛል። አንቺ ግን በጣም ርካሽ ሴት ነሽ። አሁን ከፊት ይዞር ወይ ያሞኔ አለማይን አስተክቻለሁ። ለመኪና መግዣ በደርኩን ገንዘብ እንድትመልስልኝ ነበር። ቶሚ ባጋጣሚ ሆኖ እጄ ምንም አይበር የለም። እንዴት ታጣለህ? ፎቅ እየሰራ አይደል እንዴ? ለዚህ እኮ ነው እጄ ላይ ብር የሌለው። ቶሚ ቢኖር ኖሮ ሰጥ ነበር። ሐኪሙስ ምን አለ? ሐኪሙማ ግፊት ጨምሯል መጨነቅና ማሰብ ቀንስ ነው ያለኝ። ቆይ እኔ ማላቀው የሚያስጨንቅ ነገር አለ እንዴ? አይ የለም። አይኔን አይቼ እንደማወቅብህ ወቅ። ደሞ አትርሳ ሳይኮሎጂንም ማጠናው። አትዋሽ። አልዋሽሽ። ፍቅር ያዘ እንዴ ወንድሜ? አይ ፍቅርማ እዚህ ነው ያስጨንቀኝ። ታዲያ ምንድነው? እዚሁ ነው። የሥራ ጉዳይ ነው። በሥራ ጉዳይ ነው። ምን? ያው የጨረታ ጉዳይ ነው። ጨረታውን ያሸነፈው ካምፓኒ ማላስፈላጊ ጥቅም ለማግኘት እየጣረ ነው። ማለት? ማለትማ እኔን በጥቅም ገዝተው በማይሆን ማቴሪያል ሥራው እንዲሰራ እየጠየቁኝ ነው። እና ታዲያ አንተ ምን አልካችሁ? እኔማ እንደማይሆን ነገርኳችሁ። እና ይሄ ብቻ ነው ያስጨነቀ? ሌላ ምን አያስጨንቀኝም? አይ ወንድሜ፣ ሌላው ቢሆን ገንዘቡ ተቀብሎ ህይወቱን ይቀይራል። እስኪ ወንድሜን ተመልከተው። አልፈልግም ብሎ ይጨናነቃል። እኔ ለምሰራው ስራ በቂ ክፍያ ይከፈለኛል። ሌላው ይሄን አይደለም። ኮራባህል ገንዘብ የምወዳቸውን ሰዎች አሳጣኝ። ብዙ ጓደኞቼ ጋር ብር ነበረኝ። ግን እኔ ባስፈልገኝ ሰዓት ስጠይቃቸው የሁሉም መልስ ተመሳሳይ ነበር። የለንም አሉ። እኔ ግን በክፋት ያንን ገንዘብ ማስመሰል ብፈልግ አደርገው ነበር። ግን አልፈለኩ። ከአለም ጋር መጣላት የጀመርኩት ያኔ ነው። ከዛም በኋላ አንድ ሚከራይ ሱቅ አስቀርቼ ሌሎቹን ሱቆችና ንብረቶችን በጠቅላላ ለእርዳታ ድርጅት ሰጥቼ ይሄን መታየውን አሁን ምን ኖርበትን አለምን ፈጠርኩኝ።
ይኸውልሽ ህይወት፣ እኔ እዚያ አምጥቼ ይህን ሁሉ ነገር የምነግርሽ ከእኔ ዓለም ውስጥ እንድትወጪ ነው። ብቻዬን እንድትተኝ እፈልጋለሁ። በቃ ያንተ ህይወት አበቃ? ቶማስ እየኖርክ እኮ ነው። እስትንፋስ አለች። መኖር እስካለ ዓለም አለ። ከዚህ ዓለም ደግሞ መውጣት አትችልም። እኔ ግን ወጥቻለሁ ህይወት። ይህንን ነገር ላስረዳሽ የሞከርኩት ህይወቴን እየረበሽው ስለሆነ ነው። ፈጣሪን የምታምን ከሆነ አንድ ነገር ልንገርህ። ፈጣሪ አንተን ከወደደህ አንተን በየትኛው መንገድ ለማዳን ስውር መንገድ አለው። መንገዱን አትስጋበት። ምናልባት የህይወትህ አንድ ምዕራፍ ሊሆን ይችላል። ያንተ ያለፈ ህይወት ነው። ይሄ ደግሞ ሌላኛው መንገድ ሊሆን እንደሚችል አስብ። ቶማስ፣ አንተ ከፈጣሪ ጋር እየታገልክ ነው። የማትችለውን ፈጣሪ አትታገለው። እኔ ፈጣሪን አልታገልኩም። ፈጣሪ በሰጠኝ ዓለም ውስጥ እየኖርኩ ነው። ደጋግሜ እየነገርኩሽ ነው። የሰዎች ትልቁ ስህተት ብዙ ሰዎች እዚህ ዓለም ላይ ስለኖሩ እነሱም እየኖሩ ያሉ ነው የሚመስላቸው። የሰው ፍቅር ጠፍቶ ገንዘብ የነገሰበት ዘመን። በቃል ኪዳን ስለተሳሰርሽ ተማምነሽ የምትኖር የሚመስልሽ ጊዜ። የሰው ልጅ በዘሩና በሃይማኖቱ እየተመረጠ የሚገደልበት ጊዜ። ታዲያ የትኛው ነው ዓለም? አየሽ፣ እኔ የራሴን ዓለም ፈጥሬ የምኖረው እንደዚህ አይነት የተጨማለቀ ዓለም ውስጥ መኖር ስለማልፈልግ ነው። ቆይ ያንተን እርዳታ አንድ ሰው ቢያስፈልገው ምን ታረጋለህ? ምንም። አየህ፣ እውነቱ እዚህ የተፈጠረልህ ዓለም ይሄ ነው። ግን መጋፈጥ አትፈልግም። ይሄ የምንኖርበትን ዓለም ፈጣሪ የፈጠረው እኛ እንድንኖርበት ነው። ሌላ ዓለም ፈጥሮ መኖር ፈጣሪ አንተ የፈጠርክልን ዓለም በቂ አይደለም ብሎ እንደመኖር ነው። ቶማስ፣ በመጠጥና በሱስ የራስን ዓለም ፈጥር ተደብቀሃል። እሺ፣ አንድ ውለታ ዋይልኝ። በፈጣሪ ልለምንሽ። ከህይወት እንድወጣልህ ነው? እወጣልሃለሁ። ይህን ነው አይደለም ትለምነኝ? ለመጨረሻ ጊዜ አንድ ነገር ልንገር፣ ስማኝ። ሰዎች ከአንተ እርዳታ ፈልገው አንተ ያን ነገር ማድረግ እየቻል ካላደረከው እኔ ለዘላለም እርሳኝ። ግን መልካም ነገር ለማድረግ ልቤ የተነሳ ቀን አስታውሰኝ። ከዚህ በኋላ አረብሽም። ይቅርታ። በዚህ ልክ እንዲህ ደረቅ ይሆናል ብዬ አላሰብኩም ነበር። አሁን ለማንኛውም የእኛን ሰዎች ደውላቸውና በህይወቱ አስፈላጊ የሆነውን ነገር፣ የሚወደውን ሰው፣ አንገብጋቢ ለሱ የሆነውን ነገር አጣርታችሁ ንገሩኝ። እሺ፣ በፍጥነት ነው የምፈልገው። እሺ፣ አሁን እደውላለሁ። እንዴት አድርጌ እንደማስፈርም አውቃለሁ። ስራውን ለብቻዬ እንዴት እንደምሰራ አሳያለሁ። እንዲማ በቀላሉ ተስፋ አትቁረጪ። ህይወት ትወደሻል። እንደ ይሄ ልጅ ምንም ክፋት የሌለበት መልካም ሰው ነው። ግን እሱን ከዚህ አሳስ ማውጣት ከባድ ነው። እኔ ጓደኛዬ ጠንካራ እንደሆነች አምናለሁ። ተስፋ አትቁረጪ ህይወት። እሱ ያለበትን ህይወት ከሚገባው በላይ አምኖታል። ከዚህ በኋላ ሌላ አማራጭ መጠቀም አለብኝ። ማለት ምን አይነት አማራጭ? እስካሁን የቶማስን የበፊቱ ማንነት ነበር ማወቅ የፈለግኩት። አልገባኝም። አሁን ግን የሱን ዓለም እያጥላለሁ ሳይሆን የሱ ዓለም ውስጥ ገብቼ ጎትቼ አወጣዋለሁ። እሱም ያረገውን ነገር እያረግሽ ማለት ነው? አዎ። በፍጹም አታደርጊው። እኔ ለትንሽ ጊዜ እንደሱ መሆን አለብኝ። እንዴት በዚህ ልክ ለአንድ ሰው መስዋዕትነት ይከፈላል? አረገዋለሁ ጓደኛዬ። ራስሽንም ግን አደጋ ውስጥ እየከተትሽ እንደሆነ አስቢበት። በደንብ አስቤበታለሁ። ተስፋ አልቆርጥም። ማድረግ ያለብኝ ነገር በሙሉ አደርጋለሁ። አንቺ ልጅ እያበድሽ ነው እንዴ? የቀረ ህይወቱ እንዲስተካከል እኔ ለትንሽ ጊዜ ብረዳው ምንም አይጎልብኝም። አንቺ ልጅ እያበድሽ መሆን አለበት። እኔ በዚህ ሀሳብ አልስማማም። አንቺ እንደሆን አንዴ ነገር ካያሽ ምንም አትለቂ። ለማንኛውም ነገር የትኛውንም ዋጋ ከፍሎ እንደማስተካከል ደስ የሚል ነገር የለም። አንቺ ልጅ እያበድሽ መሆን አለበት። እኔ በዚህ ሀሳብ አልስማማም። አንቺ እንደሆን ነገር ከያሽ አትለቂ። ጓደኛዬ ሙች፣ በእኔ ተማመኝ። እንዳልሽ እንግዲህ ምን ማድረግ እችላለሁ? ትምህርት ቤት ሲዘጋ የራስሽን ትምህርት ቤት ከፍተሽ ልጁ ላይ ልትለማመጅበት ነው። ወይ ገኒ፣ ወይ ቡና አልደረሰ? ኧረ ደርሷል። ትንሽ ነው። እሺ።
አረችን ዘርክቼ ቀረው ደሙ እንደባለፈው እንዳትቆጣኝ አያስተነግድኩ የጻሊ ስራ እየሰራሽ ነው ምን ሆነሽ ነው የውቁ ሰዎች መስሎ ፈራህ አይደል ምንነሻል? አንተ ምን ሆነሃል? ዲ ከመቼም ጊዜ በላይ ዝም ተባብረን ማናቅ ሰዎች ዛሬ ዝም ተባብረን። ሌላ የተፈጠረ ነገር አለ እንዴ? ያው ባለፈው እንደነገርኩሽ ስራ ቦታ ከኔ ጋራ ሊሰራ ጨረታውን ያሸነፈው ድርጅት ባለቤት በህገወጥ መንገድ የመኪኖቹን መገጣጠሚያ ከቻይና ለማስገባትና የሚገኘውን ቀሪ ገንዘብ በጋራ እንድንጠቀም ከመቼም በላይ ያስጨነቀኝ ነው። ሱንማ ቃሉ ታዲያ ምን አስጨነቀ? ሰው ገንዘብ ለማግኘት ብሎ ምንም ነገር ሊያደርግ ይችላል። ሰዎች በቃላት ብቻ ሊመለሱ የሚችሉ ሰዎች አልመሰለም። ነገሩ ምን ማድረግ አይችልም። አንቺስ ምን ሆነሽ ነሽ? ወንድሜ እንዴት እንደሆነ አላውቅም። ግን ቶማስን አፍቅሬዋለሁ። እንዴት እንዲማ ባጭር ጊዜ ውስጥ ልብሽ ለፍቅር እንዲሸነፍ አትፍቀጅለት። ቆይ እሱን እሱን ከችግር ለማውጣት ብለሽ አንቺ ሌላ ችግር ውስጥ ያውም እንደዚህ ባጭር ቀን እንዴት እንደሆነ አላውቅም ግን ወድጃዋለሁ። ይኸውልሽ የኔት ከዛ በፊት ብዙ የቤት ስራ ይጠበቅብሻል። አሁን ትምህርት ቤት ሲከፈት ትኩረት ልታረጊ የሚገባሽ ትምህርትሽ ላይ ብቻ ነው። እኔም ያባቴንና የናቴን አደራ በአግባቡ ተወጣው ማለት ነው። ይሰን ጊዜ ሁሉ ነገር ትደርሽበታለሽ። እሺ ነይት። አይዞሽ። ሁሉም ነገር በጥንቃቄ አድርጉት። በደንብ ተከታተሏቸው። የቀረ ነገር ደው ያሳውቃቸዋለሁ። እሺ። እንዴ? አንቺ ምን እያደረግሽ ነው? ያንተን ዓለም ወደድኩት። በጣም ነው ደስ የሚለው። ቆንድምሽ በይ ምን ይላል? ምን ይለኛል? አንተን ወደ እኔ ዓለም ማምጣት ቢያቅተኝ እኔ ወደ አንተ ዓለም እንደመጣው ነግረዋለሁ። ይኸውልሽ ሰክረሻል። መረጋጋት አለብሽ። እንደዚህ ሆነሽ እኮ መታየት የለብሽም። እንዲያውም ከዚህ በኋላ ከዚህ ዓለም አልወጣም መቼውም። አንተ ግን በጣም ክፉ ሰው ነህ። እንዴት እስከ ዛሬ አላሳየኸኝም? ይኸውልሽ ሰክረሻል። ትንሽ ረፍት ማድረግ አለብሽ።
ምንድነው? ህይወት አንቺን ከዚህ ነገር ውስጥ ለማውጣትና ከገባውበት ነገር ውስጥ እኔ ለመመለስ ጥረት ያደረክሽ እንደሆነ ካንቺ በላይ እኔ በደንብ ረዳሻለሁ። ግን ችግሩ አንቺ እነዚህ ነገሮች የተማርሻቸው በትምህርት ነው። እኔ ደግሞ ከህይወት ከፍታና ዝቅታ ነው የተማርኩት። ትልቁ ችግር ይሄን ነገር አለመረዳትሽ ነው። አሁን በቅርብ ጊዜ ውስጥ ካወቅኳቸው ሰዎች አንቺ ነው እንደምሽ በጣም መልካም ሰዎች ናችሁ። ስለዚህ ይህን መልካምነታችሁን ማጣት ስለማልፈልግ ከነገ ጀምሮ ቤት ፈልጌ ከዚህ ቤት ለቃለሁ። እናንተንም ርቃችኋለሁ። አንተ ከኛ ርቀህ ብትሄድም እኔ ግን እንደዚህ ሁኜ እንደምቀጥል እርግጠኛ ነኝ። ውሳኔ ልክ ይሁን አይሁን አላውቅም። ይሄንን ማድረግ አንቺ አትችይ። ቆይ አንቺ ምን እንደምትፈልጊው እንዴ? ቆይ ለምንድን ነው የምትቆጣኝ? መብትህ አይደል እንዴ? መብትሽማ መብትሽ ነው። ግን በእኔ ጉዳይ እንደዚህ መሆንሽ ነው ትልቁ ችግር። በምንም ይዘን ልክ ልትሆን አትችልም። እኔም ልክ ነኝ የራሴን ዓለም በመፍጠሬ። ይኸውልህ በሐሳቤ ላይ ምንም አይነት ጣልቃ እንድትገባ አልፈልግም። ልክ እኔ አንተ እንደተውኩ ማለት ነው። ሁሉም ሰው የራሱ የሆነ ቁስል አለው። ዓለም ፍቅር ጠፍቶበት ገንዘብ ወዳድ የነገሰባት ሆናለች። ማንንም ማመን አልፈልግም። በፈልግም አልችልም። ሰው ማለት እኮ ሁለት ማንነት ይዞ የሚኖር ፍጡር ነው። ስትቀርበው ጥሩና የዋ፣ አብሮ ስትቆይ አውሬ ነው። 2 ሜትር ጉድጓድ ውስጥ ለምንቀበር ነገር ሀብት፣ ቤት፣ መኪናና ጌጣጌጥ የሚያሸንፈን ከንቱ ፍጥሮች ነን። ህይወት ልትቀርበኝ ትሞክራለች፣ ግን እኔ አልችልም። ብችልም አልፈልግም።
ህይወት በጣም ከባድ ሴት ናት። መጠጥ ከኔ ጋር ለመጠጣት እኔ ማድርገው ለማድረግ ወሰና መታደርገው ለምን እንደሆነ ገብቶኛል። ግን ምን ላድርግ? እኔ ካለሁበት የሷ እንደዚህ መሆን ሊያስወጣኝ እንደማይችል አውቃለሁ። ግን ለሰው ብሎ ራሱን አደጋ ላይ የሚጥል በዚህ ልክ መልካም ሰው በህይወት ይገጥመኝ አውቅ። ግን ሁሉም ከረፈደ ሆነ ለኔ ረፍዷል። ቆይመች ነው ግን ታዝናለህ እንዴ? ቆንጆ አዝናናሻለሁ። አሁን አንድ የሆነች ጀመርኳት ጉዳይ አለች። እሷን ልጨርስና እንትፈልጊ ቦታ ውስጥ አዝናናሻለሽ። እሺ ይሁንልኝ። ምን ነው አላመሸኝም? ቆይ እናትና አባታችን ትምህርት እንድታስጨርስ ብቻ ነው እንዲያደረ ያሉ አይደለም? አዝናናት ተንከባከባት አላሉ ብለውኛል። እኔ ቆንጆ ልጅ ቃል ገባልሻለሁ በቅርቡ ያመት ፍቃድ ወስድና እምትፈልጊ ቦታ ውስጥ ያዝናናሻለሁ። ላንተም እኮ ለጤና ረፍት ያስፈልጋል። የኔ ሐሳቢ አንቺ እኮ የመኖር ትርጉም ነሽ። አንተም ለኔ እንደዛው። ያላንቺ እኮ መኖር አልችልም ታውቂያለሽ። ስማ ሳገባ መች ቀርልሃል እንዴ? ምን ማፈቅዶልሽ? አለቃ ደስ የሚል ዜና አለ። ስለዚህ እቱን ተጠቅመን በሐሳባችን ዲስማማ ማድረግ አለብን። እሷን በማግኘት በሐሳባችን ተስማምቶ ወረቀቱ ላይ እንዲፈርም እናደርጋለን። አንድ ጊዜ እጃችን ይግባ እንጂ እንዴት አድርገን እንደምናስረው እናሳየዋለን። ለመጀመሪያ ጊዜ ስትነግረኝ እንዳነጋግርህ ልቤ ፈልጎ ነበር፣ ግን ያው ጊዜ ልስጥ ብዬ ነው። ይኸውልህ ቶማስ፣ ህይወት ማለት በጣም ጠንካራ ሴት ነች። ማድረግ የምትፈልገውን ነገር ከማድረግ ወደ ኋላ አትልም። ስለዚህ እህቴ አፍቅራለች። እንዴት? የመጀመሪያ ቀን የነገረች ጊዜ ውስጤ ሊያናግር ፈልጎ ነበር፣ ግን እስቲ ጊዜ ልስጥ ብዬ ነው። ቶማስ፣ ህይወት ማለት በጣም ጠንካራ ሴት ነች። ማድረግ የምትፈልገውን ነገር ከማድረግ ወደ ኋላ አትልም። ስለዚህ እህቴ አፍቅራለች። ይኸውልህ እሷ ከነገረችኝ በላይ ስሜቷ ገብቶኛል። ስለዚህ ህይወት ደግሞ በጣም ጠንካራ ሴት ነች። በትምህርቷ ጥሩ ውጤት አምጥታ ስኬት ላይ እንድትደርስ ፈልጋለሁ። ስለዚህ አንተም ደግሞ ከዚህ ስሜቷ እንድትወጣ እርዳት። እያወራኸው ስላለው ነገር ምንም የማውቀው ነገር የለም። አዎ፣ ምናልባት አልተረዳሃት ይሆናል። ህይወት ማለት በወሬ ብቻ ሳይሆን ሁሉም ነገር በተግባር ማሳየት ትፈልጋለች። እስቲ ቶማስ አንተ ዞር ብለህ ለማሰብ ሞክር። ለዛ ለማይረባ ወንድምሽ የምልሽን ትነግሪዋለሽ እያንዳንዱ ነገር። እነማን ናችሁ? ቆይ ከወንድሜ ምንድነው የምትፈልጉት? እሱን አንቺም ወንድምሽም እኩል ትሰሙታላችሁ።
እኔ ባቀረብኩላ ሐሳብ አልተስማማም አይደል? እኔ ደግሞ በዚህኛው ሐሳብ ተስማምቻለሁ። ሄሎ ሰለሞን፣ ሰለሞን ወንድሜ፣ እኔ ሰዎች ቆይ ካልተም እንደሚፈልጉት የምፈልገውን ትነግራታለህ ወይስ ታደርገዋለህ? የመኪና መገጣጠሚያውን እኔ በመለው ሐሳብ ትስማማለህ ወይስ አትስማማም? መልስ ብቻ ነው የምፈልገው። አለበለዚያ ይኸውልህ፣ በደንብ ጆሮን ከፍታ አዳምጥ። አለበለዚያ የእህትህን ሬሳ ለማግኘት ያልታደልክ ወንድም ነው ማድረግ። ሰለሞን መልስ ብቻ። ይኸውልህ እህቴን ምንም ነገር እንዳታረጋት፣ ይሄ የኔና አንተ ጉዳይ ነው። ድጋሚ አልደግመው። መልስ ብቻ ነው ፈልገው። እንደውም መልሱን በተግባር በአይኔ እያየሁ ነው ማረጋገጥም ፈልገው። እስከዛው ድረስ እህትህ ከኔ ጋር ትቆያለች። ሄሎ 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 እህትህ በጥሩ ጤንነት ላይ ነው ያለችው? ከምቾቱ የተነሳ ነው የምፈራው ወደ ቤት አልመለስም እንዳትሉ። እባክህን፣ እህቴ ማለት ለእኔ ሁሉ ነገሬ ነች። እሷን ከዚህ ነገር ውስጥ አውጣት። ገንዘቤ ማለት ደግሞ ለእኔ አንተ እህቴ ከምትለው ስሜት በላይ ነው። ለእኔ ሁሉ ነገሬ ነው። ሌላው ነገር ደግሞ ፖሊስም ሆነ ሌላ ሰው ቢሰማ ፖሊስ ከመድረሱ በፊት እህትህን ሬሳ ቆራርጬ አስታቅፍሃለሁ። ጉዳያችን በሰላም ሲጠናቀቅ ያኔ እህትህን በሰላም መልስልሃለሁ። ተግባባል? በጣም ክፉ ሰው ነህ። በጥቅሜ ከመጣህብኝ በጣም ክፉ ሰው ነህ። አስብ፣ ወይ እህትህን ወይንም ደግሞ ይገባል ምን ማድረግ እንዳለብን። እኛ ቤት ሰው ሲታመም እማዬና አባዬ ከመሞታቸው በፊት በጋርዶኑ ሰው የሚጠይቁት። አባዬ ብር እንኳን ባይኖረው ተበድሮ ይገዛ ነበር። መልካም ማድረግ ለራስ ነው እየተባልን ያደግን። ለእሱ ደግሞ ክፍያውን ከሰው መጠበቅ የለብህ። የፈለከውን ብታደርግ ወንድሜ በአንተ ሀሳብ መቼውም አይስማማ። እውነት ያለው ሰው ሁሌም የሚረዳውን ኃይል ፈጣሪ ያዘጋጅለታል። እናሲዝ? በምን እናሲዝ? በዚህ ትሸንፋለህ። የኔ ወንድም ደግሞ ሁሌም ለእውነት መዋች ነው። ዝም በል! እኔ ሰለሞን መቼም ቢሆን ሽንፈትን አሉት። ቶማስ ቶማስ፣ እርግጠኛ ነኝ ይሄን እንዳልሰማ። ምኑን? ህይወት ችግር ውስጥ ናት። ኃይሉም ደግሞ በጣም ተጨንቋል። እና እኔ ምን ላድርግ? ምን ላድርግ? ሰው በዚህ ሁኔታ ውስጥ እያለ የነገርኩ ይሄን ነው የምትለኝ? ቶማስ፣ ህይወት እርዳታን ትፈልጋለች። እኔ በአሁኑ ሰዓት ማንንም እርዳታ አልችልም። Thank you.
በሚቀጥለው ሳምንት የመጨረሻውን ወረቀት ይፈርማል። ለዛውም ወሳኙን ፊርማ። ለዛ ነው እህቱን እንዲያትን ፈልገው። እሷን ሲያት እሷን ለማስለቀቅ ስሜቱ እንዲጨምር። እሷን የማየት ጉጉቱ የሚጨምረው ጭራሽ ያለችበት ሁኔታ ባናሳየው ነው። እና የሆነ መፍትሄ መፈልግ አለብና። ለምን ያለችበት ቦታ ስንወስደው ቦታው እንዳያውቁ ፊት ሸፍነን አንወስደው? ይህ ጥሩ ሀሳብ ነው። ጥሩ ሀሳብ፣ በጣም ጥሩ ሀሳብ። ስለ እኔ ዓለም አይመለከትሽም? እሺ ይመለከተኛል። እኔ ከተገናኘን ጀምሮ ስለ አንተ እያሰብኩ ነው። አንተ ግን የራስን ስሜት ብቻ ነው የምታስቀድመው። እሱ አንቺን አይመለከትሽም። አንድ ነገር በደንብ አስተውል። አንተ የተጎዳህበት ጉዳት ላይ ሰዎች ለአንተ መልካም እንዲሆኑ ፈጣሪ እድል እየሰጠ ነው። አስብበት። በርታ በርታ በርሺ። አንቺም ተከባከቢ። ብቻ መሆኑን ፈልገው። ውጪ! ተነሺ! እሺ እቺ ምግብ ትንሽ ብላ። አልበላም። ለምን? አራበኝ። እንዴ ላንተ ብዬ ማን እንደ ተደፋድፌ ሰርቼ ባትበላ እንኳን ትንሽ ቀመስልኝ። ህይወት እየረበሽኝ ነው። ስራ ላይ ነኝ። አሁን እኮ ከስራ ደክሞኝ ስመጣ ለህይወት ደውላታለሁ። ጓደኛዬ ጋር ነኝ አለች። ስለዚህ ርቦኛል። መክሰስ አብረን እንበላለን። ናግባ። አይ ሌላ ጊዜ ይሻላል። ጥሩ እሺ፣ ሌላ ጊዜ። የሚቸግርም ነገር ካለ እንደ ቤት ይው። እሺ ቤት ነው። አመሰግናለሁ። የቤት ኪራዩንም ቢሆን እንዳትጨነቅ። እኛ ዝም ብሎ ቤቱ ባዶን ከሚቀመጥ ብለን ነው ያከራየነው። ሲኖርህ ቀስ ብለህ ትከፍላለህ። ሰዎች ካንተ እርዳታ ፈልገው አንተ ያን ነገር ማድረግ እየቻል ካላደረከው እኔን ለዘላለም እርሳኝ። ግን መልካም ነገር ለማድረግ ልቤ ተነሳ ቀን አስታውሰኝ። ከዚህ በኋላ አረብሽ ይቅርታ። በእኔ ተነሳ የማይሆን ነገር ውስጥ ከተትኩሽ አይደለ? አንተ አልከተትከኝም። እኔ ሰዎች ግን ምንም ይበሉ ምንም እንዳትስማማ። አንቺን ይገሉብኛል አያቴ፣ ይገሉብኛል። የተማሪዎች ሕይወት ከሚያልፍና የሕዝብን ሀብት እነዚህ አውሬዎች ከሚበሉት እኔ ሞቴን እመርጣለሁ። በምን ቀን ይህን ሀሳብ ያመጣሁት? ምን ነው በቀረብኝ። እኔት ወንድሜ፣ አንተ መቼም አትሸነፍም መቼም። በቃ ዶክተር እንዴት ነው? ደህና ነው። ደም ግፊቱም ዝቅ ብሎለታል። እሺ መግባት ይችላል? አዎ አንድ መርፌ ያለው ዶክተር ሲጨርስ ይዘው ትሄዳለህ። አመሰግናለሁ። ቆይ ለምንድን ነው መታገቷን ያልነገርከኝ? ነው ወይንስ እንደ ሩቅ ሰው ስለምታይ ነው? ማነገረ ከሱ በላይ የሚያስፈልገኝ እሱ ያለችበትን ቦታ ማወቅ ነው። ይህንን ደግሞ ማደርገው በህይወቴ ውስጥ እንደናንተ አይነት መልካም ሰው ገጥሞኝ ስለማያውቅ ነው።
የእናንተ መልካምነት ስለ ራሴ ማሰብ አቁሜ የእናንተን ዓለም እንድመለከት አድርጎኛል። ይሄ ለአንተ ነግሬ የህቴ ህይወት አደጋ ላይ ቢወድቅስ? ለሱ አታስብ። የህይወትን ህይወት አደጋ ላይ ከመጥል የኔ ህይወት አደጋ ላይ ቢወድቅ ምመርጥ ሰው ነኝ። ይህን ነገር ማደርገው ለራሴ ስል ነው። ለምን? እኔ በህይወት የበደሉኝ ሰዎች ከመጋፈጥ ይልቅ በራሴ ዓለም ውስጥ ተደብቄ ነበር የምኖረው። አንድ ነገር እርግጠኛ ነኝ፣ ህይወትን ካለችበት አመጣታል። ስለዚህ ስለ ሰዎቹ አንዳንድ የምታቃቸውን ኢንፎርሜሽኖችና ስለ አድራሻቸው የሆነ ነገር ንገረኝ። ሰዎቹ ማይወል የኔ ላከ? አዎ ባትሽ ላከኝ። እንዳልንሽ ነው ላከኝ። ሰራተኛውና ዘበኛው ለምመታቸው ወደ ሩቅ ቦታ ይዘውሽ ሊሄዱ ሊያግቱሽ ሲሉ አባትሽ ነው ደውሎ ይዛሃት ወደዚህ ና ያለኝ። እሺ አሁንስ አባቴ አይመጣ? ይመጣል። ትንሽ ጠብቂው። እንደውም ቆይ ልደውልለት። አቶ ሰለሞን እንዴት ነህ? ሄሎ። አቤት። ማልበል ስለ ልጅ ሁኔታ ለነግርህ ነበር። አደጋ ደርሶባታል። ምን? ልጅ ምን ሆነች? ልጅ ለጊዜው የእገታ አደጋ ነው የደረሰባት። የምን እገታ? ምንድነው? ማንም ሁን ማንም እውነት የምትናገረውን ያደረክ ከሆነ ራስን ብታጠፋ ይቀላል። አትጩ። እስኪያውን እንኳን በጉልበትና በገንዘብህን መተማመንን አቁመህ ጭንቅላትን አሰራው። እውል ልጅ በህይወት እንድትቆይ የምትፈልግ ከሆነ ያቶ አይሉን እህት ያስቀመጥክበትን ቦታ ተነግረኛለህ። እኔ ደግሞ ብዙ ጊዜ ዛቻ አልወድም። ወደ ገደለው ነው መገባው። አንተ የውሻ ልጅ የልጅን ድምጽ አሰማኝ። አባትሽ ነው
አባዬ አባ ቆየ እኮ አትመጣ? አመጣለሁ እሺ እኔ ልጅ። ሌላ ወሬ አልፈልግም። ቦታውን ብቻ አሳውቀኝ። ቦታውን አንድ ያሳመጣል። ስለዚህ ልጅ ምን ታስባለህ? ምን ሁለት ወንዶች መካከል እጅን የመሰለች ልጅ ቁጭ ብላ? ቆይ እንደውም ላሳይ። መጀመሪያ ማን እኔ ነኝ? አይ ሐሳቡን ያመጣሁት እኔ ነኝ። ስለዚህ መጀመሪያ ነኝ። አሁን ጨዋታው ተቀይሯል። ከዚህ በኋላ እኔ ለማጥመድ ስንት ጋር ነው የምትቀጥረው? እባክህ ልጅ መልስልኝ። ካንተ ጋር ያልጨረስኩት አንድ ጉዳይ አለኝ። የምትፈልገውን ነገር ላድርግልህ። የምትፈልገውን ገንዘብ ልስጥህ። እኔ በአሁን ሰዓት የምፈልገው አንተንና አብሬ የቀጠርከውን ሰውዬ ነው። ከሁለታችሁ ጋር ተገናኝተን የምናወራቸው ነገሮች ይኖራሉ። ያው ልጅህን ለማስለቀቅ ከምሰጠኝ ገንዘብ ጋር ማለት ነው። እሺ፣ የፈለግከውን ነገር አደርግልሃለሁ። ጠብቀኝ። ቶማስ፣ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። መመስገን ያለባችሁ እናንተ ናችሁ። ለእኔ መልካም ሰው ስትሆኑልኝ ራሴን ዞር ብዬ እንድመለከት አድርጋችሁኛል። በጣም መመስገን ያለብህ ጥሩ ሰው ነህ። አሁን የግድ ቶሎ መሄድ አለብኝ። የምጨርሰው ጉዳይ አለኝ። ሳይቀድሙ ልቅደማቸው። ምን ሰውየው ማን ነው? ባውቀው ለምን ደብቃለሁ? እና ለምንድን ነው የቀጠረን? ይመስለኛል ገንዘብ ፈልጎ ነው። ትንሽ ገንዘብ ሰጥተን እንፋታዋለን። ግን ያ ኃይሉ የቀጠረው ዱርዬ ይመስለኛል። እንደዛ ከሆነ ደግሞ ኃይሉ ከሰጠው የበለጠ ብዙ እጥፍ እንደምንሰጠው እናሳምነዋለን። ከዛም ጨዋታውን ቀይረዋለን። እምቢ ካለ ግን አናቱን እበትንለታለሁ። ይህ ጥሩ ሀሳብ ነው። በላሁን ወደ ቀጠረን ቦታ እንሂድ። ምን ያህል ብር ልትሰጡኝ አስባችሁ ነው የመጣችሁት? የፈለግከውን ብር እሰጥሃለሁ። 10 ሚሊዮን ብር? ችግር የለም እሰጥሃለሁ፣ ግን ልጅ ልቀቅልኝ። አያዋጣኝም። ለምን እንደሆነ ታውቃላችሁ? አቶ ኃይሉን አስፈራርታችሁ እህቱን አግታችሁ የማይሆን ስራ እንዲሰራ እያስገድዳችሁት ነው። መንግስት በነጻ ትራንስፖርት ለልጆች አዘጋጅቷል። እናንተ ደግሞ እሱን ስራ ለመስራት ጨረታውን አሸንፋችኋል። ግን በማይሆንና ማቴሪያሉ በወረደ መለዋወጫ ምክንያት ከቻይና አስመጥታችሁ የተቀረውን ገንዘብ ደግሞ ኪሳችሁ ለማስገባት እያሰባችሁ ነው አይደለም? አዎ፣ ግን የጠየኩን ብቻ መልስልኝ። እኔ በእንደናንተ አይነት ስግብግብ ነጋዴዎች ምክንያት የስኳር በሽተኛ እናቴን ጊዜ ባለፈበት መድኃኒት ምክንያት አጥቻታለሁ። አሁን ደግሞ እናንተ በዚህ በማይረባ መለዋወጫ ምክንያት የድሃውን ህዝብ በመኪና አደጋ ልታስፈጁት ነው አይደለም? ነው አይደለም? በዚህ ጉዳይ አልስማማም። ገንዘቡ ደግሞ በጣም ብዙ ገንዘብ ነው። አየህ፣
የዚህ የሚሞተውን ህዝብ ነፍስ በስንት ብር መተመን ትችላለህ? ንገረኝ። አሁን እናንተ በፈለከው ገንዘብ እንስማማ። ልጅን ብቻ መልስልኝ። በእንደናንተ አይነት ክፉ ሰዎች ማንነቴ ተበላሽቶ ወደ ራሴ ለመመለስ እየሞከርኩ ባለውበት ሰዓት ነው ይሄ ነገር የገጠመኝ። እህትና ወንድም ደግሞ በጣም መልካም ሰዎች ናቸው። በተለይ ደግሞ አቶ አይሉ እንደናንተ ህሊናውን የሸጠ ሰው አይደለም። እኔ ደግሞ መልካምነቴን በዚህ ተልካሻ ብር ምክንያት ከናንተ ጋር ተደራድሬ የዳውን ልጅ አላስፈጅም። ከዚህ በኋላ ደግሞ የቀረው ነገር ከግ ሰዎች ጋር ታወሩበታላችሁ። እንት ካዲ ህይወት አንቺ ለኔ ነገሮችን ነቅቼ እንዳያደረክሽኝ ንጹህ እህቴ ነሽ። ስለ ነገ አላቅም፣ ግን በቃ እኔ በራሴ ዓለም ውስጥ ተከልዬ ምኖር ሰው ነበርኩኝ። ግን አንቺንና ወንድምሽን የመሰለ መልካም ሰዎች አገኘሁኝ። ይኸውልሽ አንቺን እኔ እንደ ንጹህ እህቴ ነው ማይሽ። አንቺን ካፈቀርኩሽ እህትነትሽን አጣለሁ። እኔ ደግሞ ከዚህ በፊት አፍቅሬ ያጣው ሰው ነኝ። አሁን እንኳን ማፍቀር ብፈልግ ውስጤ ይሻይለኝ። አንተ እንደ ስሜት እንድትኖር የመፍቀር ግዴታ አለብኝ። ምክንያቱም አንተ የኔ ወንድሜን ህይወት ታድጋለህ። የነገን አላውቅም፣ ግን ሳፈቅርህ ነገን እጠብቃለሁ። የኔ ውድ እህት በጣም አከብርሻለሁ። እኔም በጣም አከብርሃለሁ። ህይወት ሁሌ በአለም ላይ የሚጻፉ ነገሮች አሏት። ተጽፎ ያላለቀ ህይወት ላይ የሚያልቅ መጽሐፎች አሉ። ለጠፋው ዓለም መልካምነትን የሚያሳይ መጽሐፍ። እዚሁ ዓለም ላይ በራሴ ዓለም ፈጣሪነት የጻፍኩት ነበር። አሁን ግን እዚሁ የጠፋው ዓለም ውስጥ ሆኜ መልካም በመሆን ለሌሎች ለመኖር ወስኛለሁ። ከመጽሐፍ በተሻለ እየኖርኩት አልነበረም። እኔ ጠፍቼበት የነበረውን ዓለም አሁን ተመልሻለሁ። የህይወት ጽሑፍ ለመጀመር የኔ ዓለም ከጠፋው ዓለም የተማርኩት you